የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም ከአሜሪካው ሚቺጋን ዩንቨርስቲ የክብር ሽልማት ተበረከተላቸው። ዶክተር ቴድሮስ አድሓኖም ባለም አቀፍ የማህበረሰብ ጤና ዘርፍ ለማሻሻል ያበረከቱትን በጎ አስተዋጽኦ እውቅና የሰጠው የአሜሪካው ሚቺጋን ዩንቨርስቲ የዩኒቨርሲቲው የላቀ የክብር ሽልማት ከሆኑት መካከል አንዱ የሆነውን የቶማስ ፍራንሲስ ጁኒየር ሜዳሊያን በክብር ሽልሟቸዋል። የዩኒቨርሲቲ ፕሬዚዳንት የሆኑት ሜሪሲዮ ኮሎማን እንዳሉት ዶክተር ቴድሮስ ለሁሉም የዓለም ሕዝብ የተሻለ የጤና አገልግሎት ለማድረስ ራሳቸውን የሰጡ መሪ ናቸው። የቲቪ በሽታ፣ ኤችአይቪ ኤድስ ወባና የኮቪድ በሽታ ወረርሽኝ ለመቆጣጠርና የዓለም የጤና ጥበቃ አገልግሎት መልክ በማስያዝ ላበረከቱት በጎ አስተዋጽኦ ክብርና ለአመራርነት ብቃታቸውም እውቅና ይገባቸዋል ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም የአሜሪካው ሚቺጋን ዩኒቨርሲቲ የላቀ የክብር ሽልማት የሆነውን የቶማስ ፍራንሲስ ጁኒየር ሜዳሊያን በመጪው ሰኞ መጋቢት 4 ቀን 2015 ዓ.ም ይቀበላሉ።